ጠናስጥልን የተወደዳችሁ ተመልካቾቻችን እንዴት አላችሁ? ይህ የአማራ ቴሌቪዥን ነው። ዛሬ አንድ ልዩ እንግዳ ወደ እናንተ ይዘን ቀርበናል። እንግዳችን ዶክተር አንዳርጌታዬ ይባላሉ። የምስራቅ አፍሪካ የፖሊሲ ጥናትና ምርምር ምክትል ዳይሬክተር ናቸው። አሁን በኢትዮጵያ ውስጥ ያለውን ለውጥ አስመልክተን ሙያዊ ማብራሪያዎችን እንዲሰጡን እንዲተነትኑልን እዚህ አማራ ቴሌቪዥን ስቱዲዮ ጋብዘናቸዋል። ዶክተር ስላገኘነው ደስ ብሎናል። እንኳን ደህና መጡ። እኔ ማመሰግናለሁ። መልካም። የመጀመሪያ ጥያቄ ላደርገው የወደድኩት አሁን በኢትዮጵያ ውስጥ በተለይ በ3 አመት የህዝብ ጥያቄ በተለይ ወጣቱ ላይ ይነሳ ያነሳው የነበረው የተለያዩ የህብረተሰብ ክፍሎች ሰፊ ትግል ያደረጉበት ለውጥ አለ ኢትዮጵያ ውስጥና እስኪ ይሄን ለውጥ እንዴት ነው የሚገነዘቡት? እርሶ እንዴት ነው የሚተነትኑት? ምናልባት አንዳንድ ሰዎች 100% ለውጥ መጥቷል ብለን መናገር አንችልም፣ ለውጥ ለማምጣት ምቹ ሁኔታ ተፈጥሯል የሚሉም አሉ። አይ ለውጥ በማሳያ ይሄ እኮ አይተነው ማናቀው ነገር ነውና ኢትዮጵያ ውስጥ ታምራዊ ሆኖ ለውጥ ባጭር ጊዜ መጥቶ ተገንዝበናልና ይሄ ጤናማ ነው ብለው የሚተነትኑ አሉ። የርሶ እይታይቱ ላይ ነው ከዚህን ጀምር። እሺ፣ አመሰግናለሁ። ለውጥ መጥቷል። ለውጥ በኔ እይታ ለውጥ ሂደት ነው። አሁን መጥቶ ሁሉ ነገር ይሄ እጃችን ላይ ያለ ምን ነው አይመስለኝም። አሁን ግን የለውጥ ሂደት ላይ ነው ያለ ነው ማለት አይ ቲንክ ተገቢ ይመስለኛል። በዚህ መልኩ መግለጹ የለውጡ ሂደት ወደ ኋላ መለስ ብለን ምን አመጣው ብለን ብንል ያው በብዙ እንደሚታወቀው የሁለት እና በኔ እይታ የሁለት እና የ3 አመት የህዝብ ጥያቄ ፕሬሸር ውጤት ነው ብዬ ብቻ አላምንም። ግፍና መከራ፣ ስቃይ፣ የኢኮኖሚ ማህበራዊና የፖለቲካ በደል ባለበት ህብረተሰብ ውስጥ ሁል ጊዜም ያንን አልቀበልም ብሎ ሪዚስት የሚያደርግ የህብረተሰብ ክፍል ይኖራል። ባለፈው 27 አመቱ ለምሳሌ ይሄንን እንግዲህ በዚህ አሁን የኢህአዴግ መንግስት ተብሎ በሚጠራበት ዘመን ውስጥ እነዚህ የፖለቲካ ኢኮኖሚና ማህበራዊ ችግሮች ህብረተሰቡን በብዙ መልኩ እየጎዱት ህብረተሰቡ በእነዚህ ኤሪያዎች ላይ ብዙ መከራ እያየ ተጉዞ በመጣበት ሂደት ውስጥ በብዙ መልኩ ትግል ተካሂዷል። በርካታ የማህበረሰብ ክፍል በወጣቱ፣ በአዛውንቱ፣ በተማረው፣ በገበሬው፣ በነጋዴው፣ በሁሉም ተደርጓል። እነዚህ ግን እየተደመሩ መጥተው ባለፉት 3 አመት ደግሞ ህዝቡ ከዚህ በላይ መሸከም አልችልም ብሎ ገፍቶ በመጣበት ጊዜ አሁን ለምናየው ለውጥ መወለድ የመጨረሻውን ምጥ የመጨረሻውን መክፋት የፈጠረበትን ሁኔታ ተመልክተናል። እነዚህ ሁሉ ተደምረው ግን ዛሬ የምናያቸውን የለውጥ ጅማሬዎችና የለውጥ ሂደቶችን በዚህ መልኩ እንዲከሰቱ አድርጓል ብዬ አስባለሁ። እስኪ ያሉት ለውጦች በማሳየነት የሚነሱም አሉ፣ እነሱን እንዴት ታዘቡት እርስዎ? እንግዲህ ከዚህ ወጣ ባለ አካባቢ እንደሚኖርም ሰው በርቀት እንደምሰማው አሁን ደግሞ በዚህ 2 ሳምንት ውስጥ ወደ ኢትዮጵያ ከመጣ በኋላ የተገነዘብኳቸው የተወሰኑ ነገሮች አሉ። አንደኛው ህብረተሰቡ ጋር በጣም በአስተሳሰቡ የመፈታትና ተስፋን ለመጸነስ ተስፋን በተስፋ ለመኖር ራሱን ያለ ስጋት ለመግለጽ የሚፈልገውን ለውጥ ለማቀንቀን ለመናገር ትልቅ ነጻነት ታይበታል። አው ከምንም በላይ መቼም እኔ አንዱ ያስደሰተኝ ነገር ቢኖር እሱ ነው። በሁለተኛ ደረጃ በግልጽ የሚታዩት ጫናዎች መንግስት በሚባለው ክፍል በመንግስት ሪሶርስ ህብረተሰብ ላይ የሚደረገው ጫና አሁን ያው በብዙ ቀሎ የምታዩበትና ሰው ያንን ጫና ሳይፈራ ወጥቶ የሚገባበት የሚናገርበት ሐሳቡን የሚለዋወጥበት ደረጃ ላይ ደርሷል። ትልቅ ለውጥ ነው ብየላለሁ። ያንን በዚያ መልኩ ስትመለከተው የህብረተሰቡ ስነ ልቦና ላይ ያለው ነጻነት በሌሎች ኢንስቲትዩሽናል ነጻነት ከመተላቸው ባለፈ ዘልቆ ወደፊት የተራመደበትን ሁኔታ ተመለከታል እና ያ አንድ የሚያስደስት ነገር ነው። በሁለተኛ ደረጃ ደግሞ በተወሰነ መጠን ህብረተሰቡን ሊሰማ የሚፈልግ ሊያዳምጥ የሚፈልግ
ከብረተ ሰቡ ጋር ለመጓዝ የሚፈቀድ የመንግስት አካልም ማየት የጀመርንበት ጊዜ ነው። እንግዲህ ከአዲሱ ጠቅላይ ሚኒስተር በክልልም አካባቢ ካሉ አዳዲስ አማራሮች ወይም በአዲስ ሐሳብ የህዝብን ጥያቄ ይዘው ህዝብን ለማገልገል ፍቃደኝነት ለማሳየትና ጥረት ወደ ማድረግ የተቀየረውን የለውጥ አማራሮች አዲስ የለውጥ አማራር የሚባሉት አንዳንዶቹ መቼም በአካል አዲስ ባይባሉም አዲሱን የህዝብን ጥያቄ አዲስ መርህ አርገው ለመታገል ከህብረተሰቡ ጋር ለመደማመጥ የህብረተሰብን ጥያቄ የሚመልስ የመንግስት አካል ለመሆን ራሳቸውን ወደዛ የማደስ ፍላጎት ያላቸውና እዛ ጥረት ውስጥ ያሉትን ክፍሎች ደግሞ ስትመለከት እንደገና በጣም ያበረታታል። ምክንያቱም በደርግም ዘመን 17 አመት ባለፈውም 26 አመት ያየነው እነዚህን ነገሮች በእውነት በፍጹም ያላየንበት ሁኔታ ነው ያለው። እነዚህ ጅማሮች በራሳቸው እየተቸን ብዙ መተናል። እነዚህን ደግሞ አይ ቲንክ ማድነቅም ማበረታታትም ያለብን ይመስለኛል። አንዱ ያየኋቸው ነገሮች እነዚህ ናቸው። ይሄ ሲባል ወደ ታች ወርዶ በተለያየ ሌየር ተመሳሳይ አስተሳሰብ ያላቸው አቅም ያላቸው የመንግስት አካላት ተገንብቷል ብሎ ማለት ግን የሚቻል አይመስለኝም። እዛ ደረጃ የደረስን አይመስለኝም። ግን ተስፋ አለ። ወደዛ ማደግ የሚቻል እንደሆነ ታያለ። ካደረግ ነው ከፈጸም ነው የሚቻል እንደሆነ ግን በደንብ ይታያል። ከዚሁ ካነሱት ጋር ተያይዞ ከተስፋ ጋር ተያይዞ ኢትዮጵያ አሁን ተስፋና ስጋትን አዝላ የያዘች ሀገር ናት የሚሉ ተንታኞች አሉ። አሁን ያለው ለውጥ ለማስቀጠል ትልቅ ተስፋ አለ። ጎን ለጎን ደግሞ ስጋት የሚባሉ ነገሮች ደግሞ ይነሳሉና በዚህ ጉዳይ ላይ የርሰው መልከታ ምንድነው? ስጋት የሚባለውን መፍትሄ አስቀምጦ ያገሪቱን አሁን የተጀመረው ለውጥ ቀጣይነቱን ለማረጋገጥ የዜጎችን ስጋት የሚሉትን ለመቀነስ እና ዜሮም ለማድረግ የሚቻለው በምን አይነት መልኩ ነው? መንግስት ማድረግ ያለበት አዲሱ የለውጥ አመራር ወይንም ህብረተሰቡ የሚጠበቅበት ብለው የሚያምኑት ምንድነው እርሶ? እውነት ነው። ይሄ አሁን የምናየውን ለውጥ በእነዚህ ሁለት መገለጫዎች ብዙ ሰዎች ሲገልጿቸው እሰማለሁ። ከመጣውም በኋላ ትልቅ ተስፋ አለ። ተስፋው የሚተነትኑም ሰዎች ያጋጥመዋል። የዚያን ያህል ደግሞ ስጋት ብለው ደግሞ ያስቀምጧቸዋል። አይ ቲንክ ለሁለቱም በቂ ምክንያት አለ ይመስለኛል። ለተስፋውም ቅድም ያነሳናቸው ነገሮች ናቸው። እነዚህን በ26ቱ የዚህኛው መንግስት ካለፈው 17 ዓመት ውስጥ ኖሮ አልፎ ለመጣ ትውልድ አሁን የምናየው ነገር ተስፋ አይደለም ብሎ አንድ ሰው ሊከራከር ቢሞክር ምን አይነት ምክንያት እንደሚኖረው አላውቅም። እኔ ግን አትሊስት ተስፋ ነው ብዬ ከሚያምኑት መካከል ትልቅ ተስፋ ነው። ይሄንን የነጻነት አየር መተንፈስ ሳይሰጉ ማሰብና ሐሳብን ኢቭን not only በግለሰብ ደረጃ በስብስብ ደረጃ ሐሳብን መግለጥ ለመደራጀት መሞከር ከህብረተሰብ ጋር መነጋገር ሐሳብን ፎርሙሌት ለማድረግ የሚከደው ሂደት ትልቅ ጅማሮ ነው። ተስፋ የሚለው ነገር እቻገር በዚህ ሂደት የተሻለ ወደፊት ሊኖራት ይችላል ብሎ እንዲህ አይነት ተስፋ ለተሰንቅ ትችላለ። እንዲህ ከሆነ ፖለቲካው ሊሻሻል ይችላል፣ አብሮ የኢኮኖሚ ሁኔታ ሊሻሻል ይችላል፣ ማህበራዊ ጥያቄዎች መልስ ያገኙ ሊመጡ ይችላሉ ብለ ተስፋ እንድታረግ ያረጋል። ኢኳሊ ደግሞ እነዚህን ጥያቄዎች ወደ ህብረተሰቡ መጥቶ ህብረተሰቡ የሚጨብጣቸው የሚዳሰሳቸው የሚኖራቸው ሆነው እንዲገኙ ግን እነዚህን የማድረግ አቅም ያለው ተቋም ደግሞ አብሮ መገንባት እንዳለበት ታያለ። አንዳንድ ጊዜ ስጋቱን ሰው ስጋት አለው። ስጋቱን ግን በትክክል ይገልጣዋል ወይ? ስጋቱ ይሄ ነው ስጋቴ ብሎ ያስቀምጣል ወይ ብለ ስትል ከምትናገረው ሰው እንግዲህ ሁኔታ ጋር አብሮ የሚሄድ ነው። በኔ ግን እንዳንድ ግለሰብ የስጋቱ አንዱ ምንጭ ምንድነው? እነዚህ የለውጥ ተስፋዎች እነዚህ የለውጥ ጅምሮች የለውጥ ሐሳቦችና ራዕዮች ተቋም ገና አላገኙ። ይሄ አንዳ የተለመደ መስማቸው ቋንቋ አለ፣ አየር ላይ ነው የሚባለው። ምን ማለት ነው አየር ላይ ነው? አየር ላይ ነው ይባላል፣ ተንሳፈፈ ነው፣ መሬት ያዝ አይደለም የሚባል አገላለጽ እንሰማለን። እውነት ነው፣ እንደዛም ሊገለጽ ይችላል ይሆናል።
ለኔ ግን ምን ማለት ነው ያየር ላይ ነው መሬት አልወረደም የሚለው ነገር ተቃዋሚ ተቃዋማዊ አልሆነም ኢንስቲትዩሽናላይዝድ አልሆነም ገና ምክንያቱም እነዚህ በዘለቄታዊ ያደጉና የጎለበቱ እንዲሄዱ ህብረተሰብን የሚኖርባቸው የህብረተሰብ ቫልዩ ደመሆን እንዲመጡ ተቃዋሚ ያስፈልጋቸዋል ምን ማለት ነው እነዚህ ተቃዋሚ አጥግድ አጠራጠር ያለ ነገር ማለት እንችላለን እዚህ ኦኬ ለምሳሌ ሁላችንም እቺ አገር ዲሞክራቲክ ካልሆነች በስተቀር እንደ አገር የመቀጠል ተስፋ የመነመነ ነው ብለን እንላለን ለምን 26 አመት 27 አመት ተቀንቅኖ የመጣው ይሄ የአይደንቲቲ ፖለቲካ ምንለው ወይም የማንነት ፖለቲካ ብለን ምንለው ከማንን አንድ ሰው በብዙ ማንነት ውስጥ ይገለጣል አንድ ሰው አንድ ያንድ ብሔር አባል ነው ያንድ ሃይማኖት አባል ሊሆን ይችላል ያንድ የሞያ አባል ሊሆን ይችላል ያንድ አከባቢ ነዋሪ ሊሆን ይችላል በነዋሪ በሚኖርበት አከባቢ ራሱን አይደንቲፋይ ሊያደርግ ይችላል አንድ ሰው ብዙ ሌየር ያለው መገለጫዎች አሉት ከዚያ ውስጥ ግን አንዷን ብቻ መዘናውጥተን አንተ ሄነህ አንተን የሚገልጥ ሄነው ብለን በዚያ ፖለቲካ ሰርተን ብዙ መጣንበት አንድ ነጠላ አይደንቲቲ ስታወጣ ወይም ማንነትን ነጠለ ስታወጣ ሌሎችን የማንነት መገለጫዎችን ኤክስክሉድ ያደርጋል ወይም ይገፋል በጠባዩ እንደዚህ ነው ጠባዩ እንደዚህ ነው እንግዲህ በማህበረሰብ ሳይንስ ይሄንን በደንብ በሞያው ላይ ያሉ ሰዎች እየተነተኑ ሊያስተምሩ ይችላሉ ጠባዩ እንደዚህ ነው ያችን አንድ ሌላውን ነገር ሁሉ የሚያገለው ለብቻው ጥተን ስንል ያንን ህብረተሰብ ከሌላው እንዲገለል አንዱ ሌላውን ያገለለ የሚኖርበት ፖለቲካ ፈጠረ አንድ ሰው ብዙ ሌየር ኦፍ ብዙ ደረጃ ያለው መገለጫ ያለው አንዷን ከዛ ውስጥ ወስደን ፖለቲካ ሰርተንበት ችግር ውስጥ ራሳችንን ከተተ ለምን በራሱ አጥር እንዲታጠርና እኔ ነኝ እኔ ለምሳሌ እንደ አንድ ሰው ብዙ መገለጫዎች ሊኖሩኝ ይችላሉ ከዛ አንዱ ስታወጣ ሌሎቹ መገለጫዎች ይዤ ከሌሎች ጋር ማደርገውን ግንኙነቶች እንዲከለክል ያረጋኛል ያንን ካላረኩ ደግሞ እኔ እንደ አንድ ዜጋ እዚህ ሀገር ውስጥ ማለት ነው ሙሉ የኢኮኖሚ ማህበራዊ እና ፖለቲካ መብቴን ኤክሰርሳይዝ ያረኩ ለመኖር ይቸገራሉ ለምን በሌሎች መገናኝባቸውን አይደንቲቲዎችን ቆርጣ በአንዱ አይደንቲቲ ብቻ አስቀምጣኛል ማለት ነው ለዚህ ነው ሆነ ምን ይቸገሩ አንድ ክልል ውስጥ የሚኖር እዛ ክልል ውስጥ ዶሚናንት ከሆነ ወይም አብላጫ ከሆነ የ ብሄር ለምሳሌ በብሄር መገለጫው አካል ካልሆነ then exclude ይሆነ ግን ይሄው ሰው በሀገሪቱ ህገ መንግስት እንደ ማንኛውም ሌላው ሰው የኢኮኖሚ ማህበራዊ እና ፖለቲካ መብቱ የወልወር የኢንዲቪጁዋል መብቱ የሚከበርለት ኮንስቲቱሽን አስቀምጣል እንየት እሱን ኤክሰርሳይዝ ማድረግ አሁን አቅቶት እንቸገራለን ይሄ አንዱ አጣብቂኝ ነው ሆኖብን የመጣው ከዚህ እንግዲህ እየወጣን እንምጣካልን እና ሁላችንን በጋራ ሊዳኘን የሚችል ለአብሮ ሊያኖረን የሚችል የዲሞክራሲ ባህል የዲሞክራሲ ስርዓት እየገነባን እንምጣ ያለሱ አማራጭ የለንም ብለን እንልና ይሄንን ግን ሁንም ያረጋው ቀድም ያልነው ስጋት ምን ለውን ነገር አድርስ ምን አርገው ዲሞክራቲክ ሶሳይቲ ዲሞክራቲክ ስርዓት እንገነባካል የዲሞክራሲ structure ወይም ይሄ ደጋፊ ሆኑ ኢንስቲትዩሽኖች አብሮ መገንባት ያስፈልጋል አንድ ትንሽ ምሳሌዎች መጥቀስ ያስፈልጋል ለምሳሌ ነጻ ሚዲያ ሊያስፈልገን ይችላል ዛሬ አሁን አብላጫው ይሄንን ስቱዲዮ ጨምሮ የመንግስት ሚዲያ ይሄ የመንግስት ሚዲያ ነጻ ሚዲያ ራሱን ለማድረግ ትግል ላይ ነው ያለው by nature ግን የመንግስት ሆነ ነጻነ ብሎ ደግሞ ይሄንን አንድ ላይ ለማያዝ ያስቸግራል ስለዚህ ኢንዲፔንደንት የሆኑ ሚዲያዎች እያደጉ እንዲመጡ መንግስት ድርሻውን መንግስት አንቴና ሊተክልላቸው ስቱዲዮ ሊሰራላቸው አልጠብቅም ግን ኢንካሬጅ የሚያረ ነጻነቱን ሰጥቶ ያበረታታ ህግ ማውጣት እነዚህ ደግሞ ተበራርተው ገብተው እንዲሰሩ ማንኛውንም መንግስት ሊያደርግ የሚችለውን ነገር ማድረግ ይሄንን ተቋም መገንባት ተጠያቂነትን ለማምጣት ሐሳብ በነጻነት የሚንሸራሸርበትን ፕላትፎርም ለመፍጠር ትልቅ ሚና አለው ከዚሁ ጋር ሲቪል ሶሳይቲ ምንለው በሞያ ይሁን
በጾታ ይሁን በምን ሰው ራሱን በሚመስለው መልኩ ያደረጀ ድርሻውን በአገር ግንባታ ሂደት ውስጥ እንዲወጣ ይሄ ሶሳይቲ የተገነባ መምጣት አለበት። የለንም እንዳይኖርን ምን አረጋው እሱን በሰፊው ማውራት ይቻላል። እንዲኖር ግን መስራት ያስፈልጋል። ስለዚህ ስጋት ወዳልናት ነጥብ እንምጣና አሁን የተለያየ ህብረተሰብ ክፍሎች ስጋታቸውን የሚገልጹበት መንገድ እንኳን የለም ግን ስጋት አለ ነው ይያሉኝ ነበርና ይሄ ስጋቱ ምናልባት ባለፉት 27 አመታት ብለን ምን ገልጸው የነበረው የጭቆና ምን ነው አይነት ነገር አሁንም ሊመጣ ይችላል በሚል ነው ወይስ ምንድናቸው እንትኖቹ የስጋት ነጥቦች ምን እንላቸው? አሁን ቀድም ያልኩት ነው እንግዲህ ይሄ የለውጥ ሂደት በተቋም እየተደገፈ እየታገዘና እየተገነባ ካልመጣ ቀጣይቱነቱ ላይ ዋስትና የለም። እኔ ዋናው የስጋት ምንጭ ምለው እሱ ነው። የስጋት ምንጭ ምለው ይሄን ነው። እነዚህ ተቋማቶች እኮ ሲያድጉ ነው ይሄ አቅጣጫውን ለቆ የህብረተሰብን ጥያቄ ከመመለስ ወደ ሌላ እንዳይሄድ ነው በዚህ አትሄድም ብሎ የሚያግደው እንደዚህ አይነት ተቋምና አቅም ሲኖር ነው። ተቋም ህብረተሰብን ያሰባስባል። ተቋም ሐሳብን ያሰባስባል። ተቋም ለህብረተሰብ ሐሳብ ጉልበት የመፍጠር ፕላትፎርም ይሰጣል። ያ እያደገ ሲመጣና ሲኖር ቀድም ያልኩት ነው ለምሳሌ ሚዲያ ሲኖር ለምሳሌ መንግስትን ወይም የፖለቲካ ድርጅቶችን ወይም የንግድ ማህበረሰቡን ተጠያቂ ማድረግ ለማድ ያደገ ይመጣል። ይሄ ሲመጣ አሁንም ለተጠያቂነቱ መነሻው የህብረተሰብ ጥያቄ ነው። የህብረተሰብ ጥያቄ አሁን የህብረተሰብ ጥያቄ አቀንቃኝ ያገኛል። ሃይበል የሚል ይኖራል። ድምጹንም ያሰማበት ለዚያ ክፍል ለነጋዴው ማህበረሰብ ሊሆን ይችላል፣ ለመንግስት አካል ሊሆን ይችላል፣ ለፖለቲካ ድርጅቶች ሊሆን ይችላል። የህብረተሰብ ጥያቄ የህብረተሰብ ቅሬታ የህብረተሰብ ሐሳብ ቻነል ያገኛል። የሚተላለፍበት ቧንቧ ያገኛል። ተቋም እያደገ ሲመጣ እነዚህ ተቋማት የዲሞክራሲን ዲሞክራቲክ መንግስትን ማህበረሰብን ለመገንባት ትልቁን ሚና የሚጫወቱ ስትራክቸር የሚሆኑ ተቋማት ያልናቸው እያደጉ ሲመጡ ይሄን ሚና ይጫወታል። ስጋቱ እንግዲህ ምንድነው እነዚህ ገና ኢዘር ኮምፕሊትሊ ይሉ ኦር ገና ጨቅላ ስቴጅ ላይ ነው ያሉት። እነሱን ያሳደግን በፍጥነት ከመጣን ግን ማለት ነው ለውጡ የለውጡ ጠበቃ የለውጡ አቀንቃኝ ተቋማዊ ይሆናል። በግለሰብ ልብ ውስጥ የሚደረግ መቃጠል ሁለት ሰዎች ሬስቶራንት ቁጭ ብለው ምሳ ሲበሉ ውስጣቸው ያለውን ነገር ከመያወሩት አልፎ መስመር ያገኘ ሂደቱን የመግራት ሂደቱን የመቆጣጠር አቅም ይኖራል። እነዚህ ተቋማቶች ሲኖሩ ስጋታችን እየቀነሰ ይመጣል። ለዛን ጊዜ የፈለገው የፖለቲካ ድርጅትን በለው መንግስትን በለው ኦር የፕራይቬት ሴክተሩ በሚያረጋቸው በየትኛውም አክቲቪቲዎቹ ተነስተው ወደ አንድ መንገድ ሄዳለው ብሎ ማህበረሰቡ ከሚፈልገው መስመር እየወጣ ለማህበረሰቡ ጉዳት እንዳይሆን የሚቆጣጠረው አካል ይሆነ ይመጣል። ይሄ ኢንስቲትዩሽን ማለት ነው። ስለዚህ ይሄ አለመኖሩ ነው ትልቁ የስጋት መፍቴ መንሰየው ማለት ነው። መፍቴው ምንድነው? ይሄን ስጋታችንን እንዴት አድሬስ እናደርጋለን? ፍርሃት በራሱ የሚያመጣው ለውጥ የለም። ፍርሃት ለውጥ ነው ያመጣው። ፍርሃት የችግር መፍቴም ኢንስትሩመንት መሆን አይችልም። ምክንያታዊ መሆን አለብን። አሁን ምንድነው የስጋታችን ምክንያት? እንዴት እንቀርፈዋለን? እነዚህን ኢንስቲትዩሽኖች እንዴት እንገንባ? ወደሚለው ደግሞ መምጣትና ወደዛ ደግሞ መሻገር ያስፈልጋል ይላል። መልካም። አንዳንዴ ደግሞ አሁን ያለውን የለውጥ ሂደት ነገ እንዴት አድርጎ ሊቀጥል ይችላል ብሎ ለመተንበይ ተለዋዋጭ ነው። በየቀኑ የሚለዋወጡ ነገሮች አሉ እዚህ ሀገር ላይና አንዳንዶች ለመተንበይም የሚቸገሩበት ሂደት አለ። ነገ ምን ሊኖር ይችላል? እቺ ሀገር የት ልደርስ ትችላለች? የመንግስት አወቃቀር ምን አይነት መልክ ይዞ ሊመጣ ይችላል የሚለው ላይ ብዙዎቹ ለመተንበይ ይቸገራሉና በርሶ እይታ ለውጡ ስኬት ድረስ በምን አይነት መልኩ ነው ሊቀጥል ይችላል ብለው የሚያምኑት የሚያስቡት? ምንስ መሆን መቻል አለበት መፍቴም ጭምር? አዎ እንግዲህ አንድ ነገር ነው። ወደኋላ 3 አመት 4 ጉል አንድ አመት ተኩል ወደኋላ እንመለስና ዛሬ የደረስንበትን ነገር ለዛሬ አንድ አመት ተኩል ምን ይሆናል ብሎ አንድ ሰው ቢጠየቅ ስንት ሰው ይሄንን ዛሬ ያየነውን ይሄ ነው የሚሆነው ብሎ መናገር ይችላል ብሎ ለማለት በጣም ያስቸግራል። በጣም ነው የሚያስቸግረው። ግን አንድ ነገር መመልከት ያስፈልጋል። መመልከት የሚያስፈልገው ነገር ምንድነው ማለት ነው? ዛሬ ኢትዮጵያኖች ውስጥ አንድ ግልጽ ያለ ነገር ያየን መጣናል። ግፍን ለመሸከም ጭቆናን ለመሸከም
ከዚህ በፊት ያየነው የኢኮኖሚ ማህበራዊና የፖለቲካ ጫናን ለመሸከም እንዲህ ያለ ማህበረሰብ እየተፈጠረ መጥቷል። እኔ ከምንም በላይ ዋስትናው እሱ ነው ማለት ነው። ይሄን እንዲ አልቀበልም በእንዲህ አይነት ግፍ በእንዲህ አይነት መከራ በእንዲህ አይነት ጭቆና ውስጥ አልኖርም የሚል ማህበረሰብ ነው። በጣም ትልቅ ዋስትና ነው። ብቻውን ግን በቂ አይደለም። አንድ ፋክተር ነው። ብቻውን ግን በቂ አይደለም። ሌሎች ነገሮች አብሮ መምጣት አለበት። እንቢ ብለናል። ይሄ ደግሞ ለምሳሌ አሁን ዛሬም ወጣቱም አከባቢ እንደምናየው ማለት ነው። ምክንያቱም እንግዲህ ከ35 አመት በታች ያለው የማህበረሰብ ክፍል ትልቁ የማህበረሰብ ክፍል ነው ብሎ እንግዲህ ስታቲስቲክስ ይነገራል አይደል? ከ60 እስከ 70% ነው የሚል ብዙ አይነት እንግዲህ ስታቲስቲክስ እንሰማለን። ይህ ክፍል ይሄንን እንቢ ብሎ ወደፊት የማምጣትን ነገር አይተነበታል። አንድ ነገር ነው እሱ። ግን ብቻውን በቂ አይደለም። አልፈልግም የምንለው ነገር አለ። እፈልጋለሁ የምንለውንስ እንዴት ነው የምናመጣው? አንፈልግም የምንለው መክፋት ይችላል። ኦኬ። ግፍን፣ ጭቆናን፣ ጫናን ኢፍትሃዊ አድራጎትን ህብረተሰብ ላይ መክፋት ይችላል። የሚቀጥለው ግን የምንፈልገው ነገር አለ። ምን? ፍትህ፣ ነጻነት፣ እርስ በርሳችን የምንከባበርበት የእያንዳንዱ ዜጋ መብት የሚከበርበት በኢኮኖሚም በማህበራዊም ጉዳዮቻችን ችግሮቻችን እየተፈቱ የሚመጣበት እንፈልጋለን። የምንፈልገውንስ እንዴት ነው የምናመጣው ብሎ ደግሞ መጠየቅ ያስፈልጋል። እንዴት ነው የምናመጣው? ምንድነው ድርሻዬ እንደ ግለሰብ፣ እንደ ዜጋ፣ እንደ አንድ ከተማ፣ እንደ አንድ ቀበሌ ነዋሪ ምንድነው ድርሻዬ? የማልፈልገውን አውቃለሁ። የማልፈልገውን እንዲህ ማለት ይያሉ። የምፈልገውን ምንድነው የምፈልገው? የምፈልገውስ እንዴት ይመጣል? እኔ የምፈልገውን ጎረቤቴ የሚፈልገው ስለዚህ የኔን መብት አስከብራለሁ ብየስል የጎረቤቴን መብት እንዴት ነው ማከብረው? ይሄ አብሩ እንግዲህ መቀንቀን መሰራት ያለበት አስተሳሰብ። እስካሁን ትግሉ ሲገፋ አማራጭ ስላልነበረ በትችት ፖለቲካ ነው ብዙ ተጉዘን የመጣን። መተቸት ነው የምትችለው የሚያዳምጥ በሌለበት ሁኔታ። የሚያዳምጥ ስታገኝ ግን constructive engagement የምንለው አለ አይደለም? በሚገነባ መልኩ ኢንጌጅ ማድረግ አብሮ ለመስራት መሞከር ያስፈልጋል። ይሄ አሁን በመንግስትና በህዝብ መካከል በተለያየ የህብረተሰብ ክፍል መካከል ያለው መቀራረብና በዚህ ጉዳይ ላይ እየተመካከሩ የምንፈልገውን እንዴት ነው መንገነባው? ድርሻዬ ምንድነው? ድርሻዬን እንዴት እንወጣለሁ? እንደ ለምሳሌ የተማረው ክፍል፣ ነጋዴው፣ ገበሬው፣ ወጣቱ፣ የመንግስት አካል እነዚህን ያንዳንዱ ድርሻው ምንድነው? ድርሻውን እንዴት ይወጣል? እንዴት ተናቦ አብሮ ሊሰራ ይችላል? ይሄ እንግዲህ በሰፊው ዲስኮርስስ መግባት ያለበት መነጋገር ያለብን መላ መፈለግ ያለብን ነው። ከዛ ባሻገር ግን እኔ አሁን ባለው ሁኔታ ይሄ ወደ ኋላ ይመለሳል ሆነ አከባቢ ያሉ ሰዎች ወይም እንደዚህ አይነት ከዚህ በፊት እንደ ነበሩ ሰዎች መተው ተመልሰው እንዲያርጉናል የሚለው አይነት ስጋት እኔ እሱ የኢትዮጵያ ህዝብ እሱን ተሻግሯል ብዬ ነው የምለው። እሱን አልፏል። ትልቁ ጭንቀት አሁንና ምጥ የምንፈልገው ነው የማንፈልገው ነው የምንፈልገው ነገር እንዴት ነው የምናመጣው? ድርሻችን ምንድነው የሚሆነው? በምን መልኩ እንሰራዋለን? ይሄንን አይ ቲንክ በቅጡ መመልከት ያለብን ይመስለኛል። ብዙ ግንዛቤ ማሳደግ ያለብን ይመስለኛል። ከዚሁ ጋር ተያይዞ አሁን በዚህ በወጣቱ አከባቢ የተለያየ አከባቢ ተዘዋውሬ ለመመልከት ሞክሬያለሁ። ኦሮሚያም አከባቢ በተወሰነ አከባቢዎች ላይ ተዘዋውሬ ከቄሮ ወጣቶች ጋር እንደዚሁ ለማዳመጥ እድል ያገኘሁባቸው ሁኔታዎች ነበሩ። ከሌሎችም እንደዚሁ ከሎካል ጋቨርንመንት አከባቢም ካሉ እንደዚሁ ኮንሰርን ካላቸው ከነጋዴ ማህበረሰቦችም ለማዳመጥ እድል አግኝቻለሁ። ከዛ ሁሉ የተገነዘብኩት አንድ ነገር ቢኖር አንድ ይሄ ምንድነው ወጣቱ አከባቢ አሁን አንዳንድ የሚታዩ አንዳንድ ክስተቶች የሚያስጨንቁ ሆነው ብዙ የሚያነጋግሩ ሆነውም ቆይተዋል። እና በዚያም ላይ አይ ቲንክ በደንብ መመልከት የሚያስፈልገን ያለ ይመስለኛል። ይሄ ወጣት የዚች ሀገር ፖቴንሻል ነው። ይሄ ወጣት የችግሩ ምክንያት አይደለም። በፍጹም አይደለም። ይሄን ወጣት በዛ መልኩ ዲፋይን ለማድረግ መሞከር አናርኪ ጋር ከመሳሰሉ ነገሮች ጋር ወጣቱን ለማገናኘት መሞከር ትልቅ ስህተት ነው። የማንፈልገውን ያንኑ ነገር እንድናጠርፍ ወደዛ ሊመራን የሚችል ወጣቱ የዚች ሀገር ባለቤት ነው፣ ባለድርሻ ነው፣ ትልቅ ሚና እየተጫወተ የመጣ ነው። ትልቅ ሚና ይጫወታል። ይሄን ወጣት እስካሁን ሞቢላይዝ ያደረግነው ያነሳሳነው የገፋነው በስሜቱ መብት ተገፍዋል፣ እነዚህ ጉዳቶች ደርሰውብሃል፣ እነዚህ በደሎች ደርሰውብሃል፣ ተነስ እንቢ በል ለውጥን አቀንቅን ብለነዋል። ወጣቱ ያንን አድርጓል። በትክክል ዋጋ ከፍሎ አድርጓል። ያን ያ ግን በቂ አይደለም። ከዚህ በስሜት ሞቢላይዝ ያደረግነው ወጣት ያንን ስሜት ዲሞቢላይዝ አድርገን
አውርደ ምክንያታዊነትን መገንባት ያስፈልጋል አሁን የት ነው ያለነው ወዴት ነው ይሄድ ነው ያለነው የምንፈልገው ነገር ምን ያመጣዋል ወጣቱ ድርሻው ምንድነው የሚሆነው ድርሻውን እንዴት ይወጣል እነዚህ ነገሮች ወጣቱ ህብረተሰቡ በብዙ ማስተማር ያስፈልጋል መማማር ያስፈልጋል ወጣቱ ማዳመጥ ያስፈልጋል ይሄ የሃላፊነት ያለው አንዱ መንግስት ነው ሌሎቹ ደግሞ ሲቪክ ማህበረሰብ ብዙ ባይሆንም ኢንተሌክቹዋል ኮሚኒቲው ብዙ ሐላፊነት አለብን በዚህ ዙሪያ ላይ ይሄንን ሐላፊነት በቅጡ መወጣት ያለብን ይመስለኛል ያንን ማድረግ ከቻልን ግን ይሄ ወጣት አስካሁን ድረስ የተወጣውን እንደተወጣው ከዚህ በኋላ የሚፈልገውን በመገንባት ደረጃ ደግሞ ብዙ ነገሮችን ሊያደርግ ይችላል ሐላፊነቱን ሊወጣ ይችላል ብየላል ወጣቱን ግን ኢምፓወር ማድረግ ያስፈልጋል ኦኬ መልካም ሌላኛው ላነሳ የፈለኩት ነጥብ አሁን ባለው የኢትዮጵያ ሀገራዊ ለውጥ ላይ ለውጡን ውጤታማና ጤናማ እንዲሆን በበሳል አካሄድ ነው ሄደው ተብሎ የሚጠቀሰው ባዴን አሁንም ለውጥ ሂደት ላይ ነው ያለው ምናልባት አሁን ባዴን ይሄን የተጀመረው ለውጥ ጤናማ አድርጎና ውጤታማ አድርጎ ሊያስቀጥለው የሚችለው እድሎች አሉት ብለው የሚያነሱ ሰዎች አሉ ከእድሎቹ ጎን ለጎን ደግሞ ፈተናዎች ደግሞ አሉበት እና በዚህ ጉዳይ ላይ እርሶ ምንድነው ያለው ታስተያየት ምናልባት በ ውጤታማ ለማድረግ እድሎቹንስ እንዴት ነው መጠቀም መቻል ያለበት ምን ይላሉ እዚህ ላይ እርሶ አዎ አይ ቲንክ ባዴን ስልታዊ ፖዚሽን ላይ ያለ ይመስለኛል ሳስበው ስትራቴጂክ ፖዚሽን ላይ ያለ ድርጅት ይመስለኛል ከችግሮቹ እንነሳ ባዴን ትልቁ የባዴን ትልቁ ችግር ከኋላ ይዞ የመጣውን ታሪክ ጋር ራሱን እንዴት እንደሚለይ ማወቅ ነው ከኋላ ይዞ የመጣው ታሪክ እንግዲህ እዚሁ ክልል እዚሁ ስቱዲዮ ሆኜ ይሄን መናገር መቻሌም እንግዲህ አዳማጮቻችን እንግዲህ የነጻነቱ ልክ እንድታውት ያስፈልጋል ከኋላ ይዞ የመጣው ታሪክ አንድ ወካይ አይደለም የሚል ፖለቲካ ብዙ እንሰማለን አይወክለኝም የሚል እንዳይወክለኝ ደግሞ እንዲህ አይነት ችግሮች አሉት ድርጅቶቹ ብሎ የሚቀመጡ ነገሮች አሉ እነዛን አይ ቲንክ በዛ የተጀመሩ ጅማሬዎች ያሉ ይመስላሉ ከመናየው ነገር በፍጥነት ፋና ቴሌቪዥን ላይ አንድ ይሄ ዲስከት ስለ ባዴን ሳይሆን ስለ ኢህአዴግ በተነሳው ዲስከሽን ውስጥ እኔ አንድ ያልኩት ነገር ይደግማል እነዚህ ድርጅቶች ኢህአዴግ ድርጅቶች አጭር ጊዜ ነው ያላቸው በፍጥነት ለህብረተሰቡ ቫያብል አልተርኔቲቭ እንደሆነ አስተማማኝ አማራጭ እንደሆነ የህብረተሰብን ትግል ለመምራት ህብረተሰብን ይዘው ለማታገል አማራጭ ኃይል እንደሆኑ ለማረጋጋት አጭር ጊዜ አላቸው በዚህ አጭር ጊዜ ውስጥ ብዙ ስራ ይጠበቅባቸዋል ባዴን ከባለፈው ታሪኩ ራሱን መለየት መቻል አለበት ለባለፈው ታሪኩ በመጥፎ የሚነሳው ታሪኩን ማለት ነው ህብረተሰብ ያዘነበት ታሪኩን የሚሽርበትን እርምጃ መውሰድ አለበት ፕሪሳይዝሊ ምንም ወደኋላና ወደፊት ሳይል effectively ይህን እርምጃ መውሰድ አለበት አንዱ የውክልና ጉዳይ እኔን የሚወክል አይደለም በይዘቱ በወይም በአስተሳሰብ በሰዎች ደረጃ ይህንን ማጥራትና ወክልሃለሁ በእነዚህ ጉዳዮች ወክልሃለሁ ብሎ ወደፊት መምጣት አለበት ይሄ ነው አንዱ ቻሌንጁ ባዴን በሁለተኛ ደረጃ ባዴን በሰው ኃይል ራሱ በፍጥነት ማደራጀት አለበት ምክንያቱም ባለፉት ዘመናት ይሄ ድርጅት የተወሰኑ አስተሳሰቦች ደጋፊ ነገር ሆኖ እንጂ የሚያገለግለውን ህብረተሰብ ጥያቄ እየመለሰ እንዲመጣ እንዲጎለብት እድል አላገኝ በሰውም ኃይል ጭምር በአስተሳሰብም ጭምር ይሄ አንዱ ችግሩ ይመስል ይሄን ችግሩን ለማቅረፍ በአስተሳሰብ መጎልበት በሰው ኃይል መጎልበት በፍጥነት ያለበት ይመስለኛል ሌላው ባዴን ደግሞ ሌሎች ኦፖርቹኒቲዎች አሉት ምንድናቸው እነዚህ አንደኛው ባዴን አንዱ ትልቁ ሲባል የነበረው ብሔርተኛ አይደለም ጥሩ ነገር በኔይት ምክንያቱም ብሔርተኝነት ጠቦ ስፔሻሊ ይሄ ብሔርተኝነት ጠባብ ብሔርተኝነት ወይም የምንለው ይሄ very narrow የሆነ ሴንትሪክ የሆነ የኢትኖ ሴንትሪክ የሆነ አስተሳሰብ የለውም ጥሩ ነው እሱ ነገር ጥሩ የሆነው ለምንድን ነው ብለህ ብትለኝ አንዱ አማራ ክልል ብለን የምንጠራው የአንድ ብሔር መኖር አይደለም የብዙ ብሔሮች አንድ ላይ ሜልት አርገው ተሳስረው በባህል በቋንቋ ተገናኝተው የየራሳቸው አይደንቲቲ ቢኖርም የጋራ አይደንቲቲያቸው ደግሞ ጉልቶ ይወጣበት ዩኒክ የሆነ ክልል
በርካቶቹን መጥቀስ እንችላለን 5-6 ብሔሮችን በትንሹ መጥቀስ ይቻላል እነዚህ ብሔሮች እርስ በርሳቸው ዩኒክሊ እርስ በርሳቸው ታይዘው የየግል ቢኖራቸው የጋራው ደግሞ ገኖ ይወጣበት አድጎ ይጎለበተበት ማህበረሰብ እዚህ ማህበረሰብ ውስጥ ይሄንን ማህበረሰብ አገለግላለሁ የሚል የፖለቲካ ኢንስቲትዩሽን ናሮ አማራኒዝም ወይም ይሄ አማራ አማራ ብሎ ጥብብ ብሎ ወደታች የሚወርድ ከሆነ የክልሉ ነባራዊ ሁኔታ እንኳን አለማገናዘብም ጭምር በእውነት ለመናገር አው እርሶ ያዩበት ይሄ ሆነና ባለፉት 27 አመታት የሚነሳውን ብሔርተኛ አይደለም ተብሎ የተነሳበትም አንዱ ጥያቄ ቀደም ወካይ አይደለም ካሉት ጋር ተያይዞ ብሔርተኛ ለመሆኑ ለአማራ ክልል ህዝቦች ለንተናዊ ጥቅም አልታገለም መታገልም አልፈለገም ያልታገለበት ምክንያት አንድ ወካይነት ስለሆነ ወካይነት ስሜታቸው ሁለተኛ ደግሞ ብሔርተኛም ሌላው ብሔርተኛ ሆኖ ለክልሉ ሲታገል የኛ ብሔርተኝነትን ስለተውት አልታገሉልንም አልጠቀሙንም ከሚል ነው የተነሳው እርሱ ያነሱት ያኛውን ነጥብ ቢሆንም ትክክል ሊሆን ይችላል ሌላው ሰው የሚያነሳው ደግሞ ይሄኛው ነጥብ አለ እዚህ ላይ እንግዲህ አሁን ትንሽ አንድ ነገር ክሊር ማድረግ የሚያስፈልገው ነገር ማለት ነው በአዲን በአስተሳሰብ የህብረተሰቡን ጥያቄ ቀደም እንዳልነው የፖለቲካ ኢኮኖሚ ማህበራዊ ጥያቄዎችን በትክክል አይደንቲፋይ አርጎ በነዛ ላይ ሰርቶ ህብረተሰቡን አላገለገለም ነው እንጂ በአዲን አማራ አማራ አላለም ለምሳሌ ሶማሌ ክልል ነው ሶማሌ ክልል የሚነገሩ ሶማሊኛ ነው የሚያስተዳድሩ ሰዎች at least nominally ፍለፊት የሚታዩ ሰዎች ሶማሌዎች ናቸው የሚነገሩም ስለ ሶማሌ ማብት ስለ ሶማሌ ፖለቲካ ብዙ ነገሮች ይነገራሉ የሰደፓ ነው ማነው የሚባለው የፖለቲካ ሶደፓ አይደል ሶደፓ እንደዚያ ብሎ ስላለ የሶማሌን ህዝብ ጠቅመዋል ወይ አልጠቀመም ማነው የተጎዳው ሶማሌ ክልል ሶማሌው ራሱ ነው በብዙ መከራ ውስጥ ያለፈው በብሔሩ ሶማሌ ሆነው ሰው ነው አዎ ምናልባት የሶማሌና የአማራ ክልል የሚለይባቸው ብዙ ነጥቦች አሉ የነሱ የጎሳ ነው አዎ ከጎሳ ጋር ይያዛል ብዙ ነገር አለበት እኛ ጋር ደግሞ የብሔርተኝነቱ አሁን እየገፋ የመጣው ጭቆና ነበር ብለው ቅድም ካነሱት ነጥብ ጋር የሚያዝ ነገር ማለት አሁንም ቅድም ነው ቅድም ያለው በአዲን አማራ አማራ ሳይል ማለት ነው ወይም ስለዚህ ስለና ናሮውሊ ስለ አንድ የብሔር አይደንቲቲ ከማቀንቀን ይልቅ የህብረተሰቡን ጥያቄዎች ለመመለስ ሰርቶ ቢሆን ኖሮ ዛሬ ይሄን ጥያቄ አናነሳም ነበር ለምን አማራ አማራ አላልክም አንልም ነበር በአዴን ግን የሌላውን ሐሳብ ሲያገለግል ኖረ ነው ክሱ እንጂ አሁንም ከዚህ በኋላም ለባአዴን ትልቁ ኦፖርቹኒቲ ምንድነው ያልን እንደሆነ እዚህ ክልል ውስጥ የሚኖረውን ሁሉንም ብሔር ኮንፎርታብል ያረግ የሚችል ድርጅት መሆን ይችላል ሁሉንም እኩል ያየ የሚችል ድርጅት አርጎ ራሱን ስለ ወደፊት ሊሰራ ይችላል ዋናው ነገር እነዚህን ጥያቄዎች መመለስ መቻል ላይ ያንን ለመጠል ጥያቄ ለመመለስ መስራት ላይ ያንድን የብሔረሰብ አይደንቲቲ ይዘ በዛ ላይ ፖለቲካ እየሰራ የብረተሰቡን ስሜት ስትገፋ በትውልና ጠብ የሚል የኢኮኖሚውን የማህበራዊውን የፖለቲካውን ጥያቄ እየመለስክ ካልመጣህ ግን ነገ እሱ መታቀነቀነው ፖለቲካ መልሶ መጠለፊያና መጣያ ይሆንባል ይሄ ይሄንን ዝርዝሩስ መግባት ባስፈልግም በሌሎች አካባቢ ይሄ ነገር ሆነ ይሄንን ብቻ ተንጥሎ የሚንቀሳቀሱ ፖለቲካ ድርጅቶች ምን አረጋችሁ እየተባሉ ዛሬ እኮ ይጠየቃሉ ይሄንን በእኛ ስም እንዲስትሆኑ ኖራችሁ በእኛ ስም ልብበል ግን ምንድን ነው ያረጋችሁልን ብሎ ይጠይቃል ዛሬም አሁን የአንድን አይደንቲቲ ለፖለቲካ ስሜት ማነሳሻ ወደዚህም ልታረጋው ትችላለ ግን የህብረተሰብን ጥያቄ ወርደ መስራት ማገልገል እና ጥያቄውን ለመመለስ አስተዋጽኦ ማድረግ ግን የተለየ ጉዳይ ይሄንን መለየት የባአዴን ትልቁ ኦፖርቹኒቲ ይሄ ነው ባአዴን ይሄን መወጣት ይችላል ወይ በተግባር ምን ነው የሚሆነው መወጣት ከቻለ ግን በክልል ውስጥ ብቻ ሳይሆን ከክልል ውጭም ያማራውን ማህበረሰብ ወይም እዚህ ክልል ውስጥ የሚኖሩትን የተለያዩ ማህበረሰቦች ከቀረው ያገራችን ማህበረሰብ ደግሞ የማስተሳሰር ትልቅ እድል አለው ባዴ why institutional tie አለው ከሌሎች ክልል መንግስታት ጋር ፓርቲዎች ጋር institutional tie አለው ብዙ ተቃዋሚ ድርጅቶች አካባቢ አንዱ መታዩ ችግር እሱ ነው ይሄንን ተሰስር መፍጠር እየቻሉ አይደለም ያለው ይሄንን ታይ ተጠቅሞ አሁን ባለፈው እዚህ ለምሳሌ ባህር ዳር ላይ አንድ ዛሁንን ምንከታተለው የኦሮሞ ማህበረሰብ ሊደሮች ፖለቲካ ሊደሮች መጥተው እዚህ ካሉ ማህበረሰብ ሊደሮች የፖለቲካ ሊደሮች ጋር ለህብረተሰቡ ያሳዩ ጀስቸር ነበር
يا من يحل بوليتيكاون اندت اكما يتنا لمن برزوسبو يمتساسر فلاغوت الله تساسرو مينور حبرتسب نو يان نغر ادلهم تبلو ينبرو نو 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 ناني بلو اندغرا راسون اثرت يارغبت ادل ياغنينبت هنيتا نبر ياينبت هنيتا نبر بعدين اني انزي اوبورتونيتي وتشال يهنن متتقم مشال علبت كن افكتيفلي متتقم مشال علبت ايه دغمو አንዱ ትልቁ እንደምሰማው የአማራው ማህበረሰብ ልክ እንደሌላው የአማራው ማህበረሰብ ስጋት ወደ አንድ የብሔር አይደንቲቲ ስንጠብ ያገራችንስ ጉዳይ የመተሳሰራችንስ ጉዳይ እንደ አገር ያለንስ ቦንድ ትሬት እንድ ይሆን አይደለም ችግር ውስጥ ይወደቅ አይደለም ወይ ምልክ ትልቅ ስጋት አለ ይሄንን ባዕዴን ይሄንን ኦፖርቹኒቲ መጠቀም ይችላል ለዚህ ማህበረሰብ ሰራለሁ ይሄንን ማህበረሰብ ከሌላው ማህበረሰብ ጋር ያለውን ትስስር ደግሞ አጠንክሬ እቀጥላለሁ ይሄን በማድረግ ያገራችን አንድነት ለማስጠበቅ ይሄንን ጋራንቲ ለመስጠት ትልቅ የፖለቲካ ስራ መስራት ይችላልው ብሎ ራሱን ወደፊት ሊገፋ የሚችል ኢንስቲትዩሽን ከሰራ ትልቅ እድል አለው ብያላለሁ ፈተናዎቹንስ ምን ሊፈትነው ይችላል ያማራ ህዝብ ወካይነቱን አጠናክሮ ለመቀጠል አሁን ቀደም እንዳሉት ተቋማዊ ለውጥ ለማድረግ ጥረት ላይ ነው ያለው ምን ሊፈትነው ይችላል በርሶ እይታ ያን ፈተና እንዴት ማለፍ አለበት ከዚሁ ጋር ያይዘ ምናልባት በርሶ እይታ ባዴን አሁን ድርጅታዊ ጉባኤውን 12ኛውን ድርጅታዊ ጉባኤ ያካሂዳል ከዚህ ድርጅታዊ ጉባኤ ምን ይጣበቃል እርሶ እንግዲህ አንድ ነገር ነው እንደ ማንኛውም መንግስት ፓርቲ ብቻ አይደለም አሁን መንግስትም ነው ባዴን አይደለም ለክልሉ መንግስት ነው አንድ የህብረተሰቡን ጥያቄ በጥሩ ሁኔታ አርቲኩሌት ያደረገ ፖሊሲ ይዞ መውጣት አለበት ባዴን ኦኬ ግልጽ የሆነ የህብረተሰቡን ጥያቄዎች አት ዘ ሴንተር ያዘ ፖሊሲዎች ይዞ መውጣት አለበት እንዴት ነው አሁን ይሄ አሁን ይሄ ክልል አንድ ትልቅ ጥያቄ አለ ኢኮኖሚ ጥያቄ አለ በርካታው ወጣት ከዚህ ክልል ወደ ሌላ ክልል ማይግሬት ያደርጋል ከዚህ ክልል ከዚህ አገር ይወጣ ይዘምታል አንዱ ትልቁ ችግር ኢኮኖሚ ችግር ነው ይሄንን በምን መልኩ ነው የሚፈታው ወይም እንዲፈታ ባዴን ወይም አማራ ክልል ይሄንን ነገር ይፈታል ብያላ ምንም እኔ ነገር ግን ለመፈታቱ ድርሻውን ይወጣል ሊድ ሊያደርግ ይችላል ይሄን የፕራይቬት ሴክተሩ ሌላው ሴክተር የየድርሻውን ከተወጣ ነው ይሄንን ችግር ምንፈታው ኦኬ የፖለቲካ ጥያቄዎች አሉ ወይዘር አሁን በክልል ባውንደሪ ዙሪያ ያሉ ጥያቄዎች አሉ እነዛ ላይ ግልጽ የሆኑ ፖሊሲዎች ይዞ ይወጣሉ ቁርጥ ብሎ በእነዚህ ነገሮች ለመታገል ራሱን ያመጣሉ ወደፊት ይሄ ባዴን ላይ ያለ ፈተና ኦኬ ባዴን በሰው ኃይል ራሱን መገንባት አለበት ቀደም ብያለሁ ጥሩ ሐሳብ ብቻውን የትም አያደርስም ጥሩን ሐሳብ እንዲፈጸም እንዲተገበር መምራት የሚችል አቅም ያለው የሰው ኃይል ያስፈልጋል ያንን በምን ፍጥነት በአዴን ራሱን በዚህ ይገነባል ያሉትን ሰዎች ካፓሲቲ ወደ ላይ ማምጣት አቅም ያላቸውን ሰዎች ወደ ውስጥ አምጥቶ አብረው እንዲሰሩ ማድረግ ይሄ የሚጠበቅበት ይመስለኛል ከሌሎች ጋር በመተባበር ለመስራት አይ ቲንክ ጥሩ ጅማሪ ያሳዩ ይመስላሉ ቀላል አይደለም በተለያየ አስተሳሰብ የሚታገሉትን ክፍሎች ወደዚህ መጥተው በነጻነት ኮምፎርታብል ሆነው እንዲንቀሳቀሱ ማግባባት ይችላል መጥተው ሰዎች መንቀሳቀስ እንግዲህ ጀምረዋል እዚም ሎካሊም የተጀመሩ ጅማሬዎች አሉ ቀላል አይደለም ክሬዲት መስጠት ያለብን ይመስለኛል ለትሉ መንግስትም ይሁን ለባዴን እንደ ድርጅት ይሄንን አስተሳሰብ አምኖበት ዲሞክራታይዝ ማድረግ አለብን ክላችን ፖለቲካል ፕላትፎርሙ ኦፕን መሆን አለበት ሰዎች በነጻነት ሐሳባቸውን እየገለጹ የሚፈልጉት ሐሳብ ማራመድ መቻል አለባቸው ደጋግመን ምን ሰማው ነው ከርዕሰ ብሔሩ ቀላል አይደለም ይሄ ትልቅ እድገት ነው በዚህ እንግዲህ በመተባበር በመስራት ደግሞ ይሄ ወደ ጎን መጓተት ቀንሶ በጋራ ይሄንን ማህበረሰብ ለማገልገል ምን ያህል ሊደርሺፕ ፕሮቫይድ ያደርጋል በቀጣዩ እንግዲህ የምንጠብቀው ነገር ነው የሚሆነው ማለት ነው እና ደግሞ አገራዊ ሚና ሌላው ደግሞ አገራዊ ሚና ነው አገራዊው ሚና ላይ የባዴን ድርሻ ምንድነው የሚሆነው ያንን ድርሻውን ለመወጣት ባዴን ምን አይነት ጠንካራ ስቴፖች ይሄዳል ትልቅ ሂስቶሪካሊም ቢሆን አማራ ማህበረሰብ እንደሌሎች የኢትዮጵያ ማህበረሰቦች ትልቅ ድርሻውን እየተወጣ የመጣ ማህበረሰብ ነው ባዴን ይሄንን ባገናዘበ መልኩ የትናንትናውንም ታሪክ መሰረት ባደረገ ወደፊትም ደግሞ እንዴ ሌሎች ማህበረሰቦች ኢትዮጵያ ውስጥ የማራ ማህበረሰብ
የሚጠበቅበትን ድርሻ እየተወጣ እንዲሄድ በአዴን ምን አይነት አክተር ሆኖ ራሱን ያወጣል ይሄ አሁንም እንጠብቀው ነገር ናሽናል ፕላትፎርም ላይ በአዴን ዲሚኒሽ ያረገ የመጣ እንደሆነ ትልቅ ስጋት ደግሞ ሊፈጠር ይችላል አብሮ ማለት ነው እነዚህን ጠብቃለሁ መልካም የመጨረሻ ጥያቄ ነው ማደርገው ምናልባት እርሶ የፖሊሲ ጥናትና ምርምር ላይ ስለሚሰሩ ከዛ ጋር የሚያዝ ሐሳብ ማንሳት ፈልጋለሁ አሁን አገሪቱ የለውጥ ሂደት ላይ ናት ስንል ነገ ከነገ በኋላ ህብረተሰብ ሊጠቅም ይችላል አገር ሊቀይር የሚችሉ ፖሊሲዎችን ሊያወጣም ይችላል መንግስት የወጡትን ሊያሻሽልም ይችላል ወይ ደግሞ የሚያስቀራቸው ይኖራሉ ብለን እንጠብቅና የፖሊሲ ቀረጻ ወቅት በፖሊሲ ቀረጻ ወቅት ሊከተለው የሚገባው ብለው የሚያስቡት የሀገሪቱ መንግስት ምንድን ነው? በተለይ ደግሞ በፖሊሲ ከተቀረጸ በኋላ ህዝቡ ጋር ሲወርድ አተገባበሩ ላይ ምን አይነት ጥንቃቄ ነው መደረግ ያለበት? ምን አይነት ክትትልና ድጋፍ ነው መደረግ መቻል ያለበት? በእርሶ እይታ የመጨረሻ ላርግ። አዎ እውነት ነው። እንደ ኢስት አፍሪካን ፖሊሲ ሪሰርች ኢንስቲትዩት አንዱ ትልቁ የኛ ይለየ ነው ብለን የምንለው አንዱ ያልተሞላ ጋፕ ፖሊሲ ተቀርጻለ ፖሊሲ መደርደሪያ ላይ ደርሳል ፖሊሲ ግን ወደ መፈጸም ሲመጣ በመሃሉ ትልቅ ጋፕ አለ ወይም ሲፈጸም የምታይበት ሁኔታ እየደከመ ይመጣል ያንን እንግዲህ አድሬስ ማድረግ የሚያስፈልግ ይመስለኛል ከፖሊሲ አቀራረጽ ጀምሮ በመጀመሪያ ደረጃ ፖሊሲ ጥያቄ ለመመለስ እንጂ ፖለቲካ ስቴትመንት ሜክ ለማድረግ የምታደርገው ከሆነ የትም የሚያደርስ አይደለም። ጥያቄን የህብረተሰብን ጥያቄ ለመመለስ ነው ፖሊሲ መቅረጽ ያለበት እንጂ ፖለቲካ ስቴትመንት ለመስራት አይደለም። ሁለተኛ ደረጃ አቀራረጽ ላይ በመጣበት ጊዜ አሳታፊነት ያስፈልጋል። ባለሙያውን ተጠቃሚውን የፖሊሲው ተጠቃሚ ነው ብለህ የምትለውን በፖሊሲው ደግሞ ተጎጂ ሊሆን ይችላል ወይም ኢምፓክት ሊፈጠርበት የሚችል ነው ብለህ የምትለውን እንዴት ነው የምታሳትፈው? የነዚህን ሰዎች ሐሳብ የነዚህን ማህበረሰቦች ስብስቦች ሐሳብ እንዴት ነው የምታካትተው? ለምን ያ ሂደት በኋላ ፖሊሲውን ሰው የኔ ብሎ እንዲገዛው እና ለተፈጻሚነቱ እንዲተባበር ትልቅ እገዛ አለው። ፖሊሲ ከሌሎች ልምድ ተብሎ ብዙ ጊዜኛ ካተን ፔስት ምንለው ነገር አለ አይደል? ፖሊሲን ካንድ ቦታ እናመጣና እዚ እንዳለን ገለብጣለ። እሱ ትልቅ የኮንቴክስት ችግር አለ እና ያ በሚሆንበት ጊዜ ደግሞ የትም አይሄድም። በኋላ እንደገና ደግሞ ካንዱ አገር ወደ ሌላ አገር እንሄዳለን ፖሊሲ ፍለጋ ያያለን። እንዴት ነው የአካባቢው ነባራዊ ሁኔታ ያገናዘበ ተፈጻሚነት ሊኖረው ይችላል ብለ እንድታስብ የሚያደርግ ፖሊሲ ምትቀርጸው? እሱ ላይ እንግዲህ ብዙ ታሳቢነት ያለው አከሄድ ያስፈልጋል በያምናለሁ። ፖሊሲ ደግሞ ከቀረጽክ ወደ ኢምፕሊሜንቴሽን ከመጣ በኋላ ወርወርህ የምትተው ነገር አለ። ክትትል ያስፈልጋል። ድክመቱን እያረሙ በዛ ላይ እየጨመሩና እየገነቡ የሚሄድ ልምድ ማሳደግ ያስፈልጋል። ይሄ በሎካል ጋቨርንመንትም ሆነ በሴንትራል ጋቨርንመንት በጣም እየዳበረ መምጣት ያለበት ባህል ነው በያምናለሁ። አንዱ ትልቁ ችግራችን አንድ ፖሊሲ አንድ እናነሳለን እሱ የሆነ ችግር ገጠመው ሲመስለን ከመጀመሪያውም እንዲሆን አይደለም የተደረገው ሱን ጥላና ደሞ ሌላ አንስተን እንሄዳለን እንዲያል ህብረተሰብ መሞከሪያ የሆነ ፍራስትሬት ያረገ አገርም ባሁን ባለችበት ሁኔታ የሆነች እንድትቀጥል ያረጋል። ከዚህ መውጣት አለብን ባለን ነገር ላይ የመገንባት ልማድ ማሳደግ አለብን። የትናንት ነው ምን ጠቅሟል? አሁን አዲስ ትምህርት ፖሊሲ በአገር ደረጃ እየተቀረጸ ነው። ይሄም እንደዚሁ የትናንት ነው ምን ጠቅሟል ምን ጎርቷል ብሎ ለይቶ የጎዳውን ክፍል አድሬስ ለናረግ የፈለግነውን ደግሞ በምን መልኩ እናመጣዋለን ኮንቴክስታችን ምንድነው ብሎ በጥልቀት የማሰብ በጥልቀት የመመልከት ሂደት እየተለመደ መምጣት ያለበት ይመስለኛል። ያንን ማረግ ያልቻልን እንደሆነ ፖሊሲ መቅረጽ ብቻ ሳይሆን ፖሊሲው ተግባራዊ የመሆን እድሉን እናሰፋዋለን። ወደ ተግባር ስንመጣ ደግሞ ባለቤት ያለው ይሆናል። ከጅማሬው ጀምሮ ባለቤት ካለው ፖሊሲው የመተግበር ደግሞ እድሉ የየሰፋ ኢምፕሩቭ ያደርጋል ሊመጣ ይችላል በያስባለሁ። አተገባበሩ ላይስ ምናልባት ይሄን ያነሳውበት ምክንያት ያው የኢትዮጵያ መንግስት ባለፉት አመታት ወርቃማ ፖሊሲዎች አሉን ግን አፈጻጸሙ ላይ ድክመት ስላለ ነው ተብሎ ነው የሚነሳውና አተገባበሩ ላይስ የመንግስት ሚና መሆን መቻል አለበት? አውርዶ መተው ነው ወይንስ ሌላ መከተል ያለበት መንገድ አለ? በርሶ አይ ቲንክ እኔ በኔ ግምት አተገባበሩ ለብቻው የፈጠረው ችግር ነው ከመለው አተጋባበሩ ላይ ችግር እንዲነሳ ያደረገው ከመጀመሪያው የፖሊስ መነሻውም ጭምር ነው።
policy متعوتاو political statement ميكل مارك بميون بجزء كمجمع رأونو متتجبرون سليتوس تاسك بثار المتفتاو كده من دالكول كجمع مرو جمرو متتجبرون عصبه يسرح كمتهنا policy بالبيتن دينوراو policy دكمو كلو context جار كلو نبعراو هني تجا كتك الرصة من دينو مسراو إن ديتنو مسراو بمن دينو مسراو بلى عندن تيجي كلام مملسنا policy من اللون أجر متكرسو يعني أنت عصبي عرقو كمتة وحالا متتجبر درجة على بمدرسة بتكذب. already نزين تحسابي أرجو يمت على بوليسية سلهونا يمت تكبر الدلو صفينهم يهونو. أوتشوم بوليسية أوتشوم النزين أجنازبو يمت على سلهونا وده تحت لما ورد أي شجرو. بوليسون لما تكبر دقمو بكت التلم درجة يمنجس كوميتمنت لبوليسية مت تكبر عنده ما رجع له بتلك بهالنو. تكبرو تكبرو اسكمي أي درس يميتني أكل مهون ما شال له. لمن قد من دالكوت بوليسي متكرس او طياك لما مجلس بوليتيكال ستيتمنت ميك لما مجلس كونه ملشال وي بلاك اننا للي مسرات عليه ايه اللي ما ادي يادك من طال عليه ملكام دكتور اندارغي ازي استوديو غابزن باغراي غداي لاي مابرار اندي ساتون طيقنوت بفقادنيت متتو حساب سلا كافلوم بتام نو ما مسغنوا بامارا تلفزيون بكل كلب امسغنالو يتودراش تملكاشاتشين لزاري يا قربنلاچو عند ليو زغجت ايهنن يمسل نبر ابراچو سلا نبراچو كلب امسغنالو ستنيا بوهاي نبركو ጤና ይስጥልኝ ዶክተር አዳም አመሰግናለሁ እሺ ታንክ ዩ ጤና ይስጥልኝ ታንክ ዩ አዳም